ዘመናችን እንወቅ እና ምክር የለም ብለን ሸፍነን አንነግራቸውም። አገሪቱ ሰው የላትም፣ ቤተክርስቲያን ሰው የላትም። ብቻችን ብቻችን ያለን ዳኛችን ሃይማኖታችን ነው። ስለዚህ እግዚአብሔር የቀባው እውነተኛው ሰው እስከሚመጣ ተጠንቀቅ፣ ራስን ጠብቅ። ይልቁንስ አቁም። የወቅቱን ችግር ነው የሚናገረው። ወቅቱ የመከራ ጊዜ ነው። ስለዚህ ፖለቲካው የሰውን ጭንቅላት አበላሽቷል፣ አሰልችቷል። ስለዚህ እራሳችሁን ጠብቁ ነው የምትባለው። እኔን ጠብቁኝ የሚል ሰው የለም። እያንዳንዱ ሴትም ወንድም ሕፃንም ወጣትም እራሳችሁን ጠብቁ፣ ሃይማኖታችሁንም ጠብቁ፣ ቤተክርስቲያናችሁንም ጠብቁ። ለምን? ጊዜው ተለውጧል። እውነተኛው ጠባቂ ከእግዚአብሔር ተቀብቶ እስከሚመጣ ድረስ፣ የተሰወረው እስከሚገለጥ፣ አዋጁ በአዋጅ እስከሚመለስ ጥንቃቄ ከቤተ ክርስቲያን ይፈልጋል። ምዕመናን ይህን መስማት አለባቸው። እግዚአብሔር አገሪቱ እንደማይተዋት እርግጠኛ ነኝ። ነገር ግን ቅጣቱ እስከሚያልፍ ድረስ ደግሞ መቅሰፍቱ፣ ችግሩ፣ ፖለቲካው ወደ ሰማይ ወጥቷል። ነፋስ እስከሚበትነው ይቆያል። ገበያው፣ ሱቁ፣ ምኑ ሊዘጋ ይችላል። በዚህ ጊዜ እራስን ችሎ ለማለፍ መሞከር ያስፈልጋል። እየገለጨ እየነገርኳችሁ ነው። ሱቆቹ፣ ምንጮቹ ሊዘጉ ይችላሉ። ለምን? እውነተኛው መሪ ገና አልመጣም።